ሳይፈተን በአካል ሳይነካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በልጡም ይጠራል በቁም ነገር መድረክ ሰው ከሰው ይለያል ሰው ከሰው ይለያል ሰው ከሰው ይለያል ከመቃብር ላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየው መሰር ስንታየው መሰሪ ስንታየው መሰሪ ሳይፈተን በአካል ሳይነካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በስም ይጠራል በቁም ነገር መድረክ ሰው ከሰው ይለያል ሰው ከሰው ይለያል ሰው ከሰው ይለያል
ጎጃም በገባው ስለከየማማ ጠላውን በዋንጫ ጠጁን በብርሌ ጠጁን በብርሌ ያውቅብኝ ነበረ ጎጃም እንዳመለ አጣቅሰው ነበር ስጋውን በዋዜ ስጋውን በዋዜ ባየሁት ከጎጃም ገብቶ ተረገዘ አየው መላ አየው መላ አየው መላ አየው መላ ከጎጃም አየው መላ አየው መላ አየው መላ አየው መላ እንግዶቻችን በድጋሚ እንደምን አመሻችሁ። በጎ ነገር ለማየት በጎ ነገር ለመስማት እዚህ እንድንሰባሰብ ያደረገንን አምላካችንን በማመስገን አሁን የዕለቱ መርሃ ግብር ይጀምራል። በፕሮግራማችን ቅደም ተከተል መሰረት አቶ አበበ እንግዳ ሰው የዚህን በዓል አንኳር ነጥቦች በማውሳት በዓሉን ባጭር ንግግር ይከፍቱልናል። አቶ አበበ እንደምን አመሻችሁ። ሁሉ አስቀድመን ይቅርታ እንጠይቃለን። ሳውንድ ሲስተሙ የተስተካከለ መስሎን ነበር። አንዳንድ ጊዜ የቴክኒካል ችግር ይገጥመናል። ለዚህ በዓል የክብር እንግዳችን ሆኖ በማዕከላችን የተገኘው ወንድማችን ወዳጃችን አቶ አድማሱ ብሩና ወይዘሮ ፋንቱ እና ቤተሰቡን እንኳን ደህና መጣችሁ። ተደርጎላችሁ ጥሪውን አክብራችሁ የመጣችሁ ይሄ በዓል እንዲሳካ ከፍተኛ ጥረት ያደረጋችሁ ሁላችሁም እንኳን ደህና መጣችሁ። እንዴት አመሻችሁ? ይሄንን በዓል በምናዘጋጅበት ድረስ ጊዜ የሄድንባቸውን አንዳንድ መንገዶች ልነግራችሁ እወዳለሁ። ይህ ዝግጅት የዛሬ 3 ወር ወንድማችን እስቲበል ስልክ ይደውልልኝና አንድ በዓል ልናዘጋጅ ስለሆነ እሱን ላማክርህ ነው ይለኛል። ምንድነው አልኩት። እውቅና አለኝ እና ግራ ገባኝ። እውቅና እዚህ ኦታዋ አካባቢ ሞክረነው ስለማናቅ ምን እንደሆነ አልገባኝም። ለማንኛቸውም ሲያስረዳኝ ወንድማችንን አድማሱን እውቅና ልናደርግ ስለሆነ ፕሮግራም ማዘጋጀት እንፈልጋለን አለኝ። ይሄ ሲለኝ አይ ይሄ በጣም ደግ ነገር ነው፣ ቅዱስ ነገር ነው። ስለዚህ ይሄን ነገር ለማድረግ እንድንችል የተወሰኑ ሰዎችን እንሰባሰብና እንነጋገር ብለን እንነሳለን። ስታርባክ ተገናኘን። አንድ 5 እንሆናለን። ከተገናኘን በኋላ ይሄን ነገር አንስተን አምስታችንም ይሄ ነገር ትልቅ ጥሩ ነገር ነው፣ ከተማችን ውስጥ ተሞክሮ አቅምና ይሄን ማድረግ ይገባናል ብለን ስንነጋገር እንዴት ልናደርገው እንችላለን የሚል ጥያቄ መጣ። ሁላችሁም እንደምታውቁት እውቅና በአብዛኛው በሁለት ነገሮች ናቸው
የሚካሄዱት። አንድ ድርጅቶች፣ የሙያ ማህበራት ወይ የህብረተሰብ ማህበራት ወይ መስሪያ ቤቶች፣ የተደራጁ ድርጅቶች ይሰባሰቡና በዚህ ጊዜ ለከለ የሚባል የራሳቸውን ክራይቴሪያ መመዘኛ ያወጡና እውቅና እንሰጣለን የሚባል አንዱ አካሄድ አለ። ሌላው ሁለተኛ አካሄድ ደግሞ ወዳጅ ዘመድ ቤተሰብ የሚወዱትን ሰው ያለሱና እውቅና እንሰጣለን ይላሉ። ስለዚህ ለኛ አማራጫችን የነበረው ሁለተኛ ስለሆነ ለምን ወዳጅ ዘመድ ጓደኛ እንሰባሰብና ይህንን ነገር ልናደርግ ይገባል። ለኛውም ጅማሮ ዛሬ ይጀመር እንጂ ወደፊት እየቀጠለ ሊሄድ የሚችል ነገር ሆኖ ቅዱስ ደግ ነገር ቸር ነገር ስለሆነ ይህንን ማድረግ ይገባናል ብለን ነው የተነሳው። ወንድማችንን አድማሱን ይህን ነገር በምናስብበት ጊዜ እንዴ ለመሆኑ ጓደኞቹ ወዳጆቹ ዘመዶቹ እነማን ናቸው ብለን ለማንሳት ስንመለከት በእውነት ነው ብላችሁ በጠቅላላው የዛሬ 31 ዓመት ጀምሮ የተዋወቃቸው የኦታዋ ከተማ ህዝብ ሆኖ አገኘ። ይህንን በምናይበት ጊዜ አይ እኛ እንግዲህ እዚህ ከተማ ውስጥ 3000 ሰው የሚኖር ከሆነ አድማሱን 3000 ሰው የሚያውቀው ከሆነ 3000 ሰው ልንጠራ አንችል፣ ሊሆንም አይችልም። ስለዚህ ወዳጅ ጓደኛ የሚባለውን ነገር ለማጥበብ ሞከረ። ይሄ ማለት ምንድነው? የቀሩትን እሱ የሚያውቃቸው ወይ እነሱ የሚያውቁትን ለማግለል ሳይሆን ስርዓቱን ማኔጀብል ለማድረግ በሚቻልበት መንገድ አደረግነው። ይሄንን ካደረግን በኋላ ምን እንበለው፣ ምንድነው ስሎጋናችን ሊሆነው የሚችለው ለዛሬም ለወደፊት የሚለውን ነገር አነሳንና ደግነት ብለን ስሎጋኑ እንደምናንመልከት ተባለ። ግን አይ ደግነት ይጠባል ብሎ ወርቁ እንደዚህ ጓደኞች ስለሆኑ ነው በስማቸው የሚጠራቸው። ወርቁ በጎነት ለምናል ነው ማለት ነው። እኔ በጣም ደስ የሚል ቃል ነው አልኩና በጎነት የሚለውን አለቃ ደስታ ተክለወልድ አንድ ትልቅ የአማርኛ ዲክሽነሪ ቤት ይወስዳል። ብዙ ጊዜ አማርኛም እየጠፋኝ ነው መሰለኝ ከእሱን አነባለሁ። አለቃ ደስታ ተክለወልድ በጎነትን፣ ደግነት፣ ቸርነት፣ ርህራሄ ብለው ይተረጉሙታል። ስለዚህ እሱ የሰጠን ቃል በጎነት ጥሩ ስለሆነ የዛሬ መርሃችን አርማችን ደግነት የሚለው ነው። ይሄንን በኋላ ወንድማችን እንትን ተጨማሪ ነገሮች ያደርግልናል። አንድ ነገር ግን ዛሬ ሞንትሪያል ነበር መድኃኒዓለም ሄጄ ነበረ። ጠዋት ሲሄድ የደዳው ከሙኒ ጋር ሲሄድ ከሰዓት በኋላም ስመለስ በጭንቅላቴ ውስጥ ይሄንን ንግግር እንደማደርግ ነግሮኛል እና ምንድነው ልናገር የሚችለው? ስለ አድማሱ ምን ልናገር እችላለሁ ወይስ ምን ሊሆናል ብዬ ሳስብ የዛሬ 28 ዓመት አንድ የሆነ ነገር ትዝ አለኝ። የዛሬ 28 ዓመት እዚህ ከተማ ውስጥ ብዙ ኢሚግራንቶች የሚመጡበት ጊዜ ነበር። በተለይ ከአፍሪካ፣ ከኢትዮጵያ፣ ከሶማሊያ፣ ከቻይና፣ ከሆንግ ኮንግ ነበር፣ በኋላ ከሜንላንድ ቻይና፣ ከቪየትናም እንደዚህ እየመጡ በሚሆኑበት ጊዜ ትልቁ ችግራችን ምን ነበረ? የአገልግሎት ሰጪዎች በተለይ የጤና አገልግሎት፣ ማህበራዊ ጤና አገልግሎት የሚሰጡትና ኢሚግራንቱን ማገናኘት ነበር አስቸጋሪ ነው። ቋንቋ የባህል ምንም። ስለዚህ ይህንን ስራ የምንሰራ አንዱም ለእኔ ተሰጥቶኝ ስለነበር ይህን ስንሰራ አንድ ወርክሾፕ ስናካሄድ
እዛ ወርክሾፕ ላይ አንድ ሰው ጋር እንገናኛለን። ይህ ሰው የካናዳ የካቶሊክ ሄልዝ ኦርጋናይዜሽን አሶሲዬሽን ኤግዜክቲቭ ዲሬክተር ነው። ካቶሊኮች በካናዳ ውስጥ ትልቅ የሆኑ ሆስፒታሎች፣ ጤና ጣቢያዎች፣ ሲኒየርስ ሆም እነዚህ ሁሉ ያላቸው ስለሆነ ይሄ ሰውዬ አጠገቤ ይቀመጥና እነጋገራለን። በኋላ ሊሄድ ሲል ቢዝነስ ካርዱን ሰጠኝ እና ቢዝነስ ካርዱን ሰጠኝ ያለ ሰጠሁት፣ ተለዋወጥ። በሁለተኛው ሳምንት ይደውልልኝና ከካቶሊክ ድርጅቶች ውስጥ እንደዚህ አይነት አዳዲስ ሰዎች እየመጡ አገልግሎት መስጠት ችግር ስላለብን እባክህ እርዳኝ ይላል። ሲለኝ አይ እኔ ሙሉ ስራ ያለኝ ስለሆነ ሌላ ስራም ስለማልፈልግ በዛ አይነት መንገድ ብትጠይቀኝ ሊሆን አይችልም። ስለዚህ አይደለም የቦርድ አባል ትሆናለህ አለ። የካቶሊክ ኦርጋናይዜሽን ነው። እኔ ካቶሊክ አይደለሁም ኦርቶዶክስ ነኝ። ይሁንና በእምነታችን መካከል ልዩነት እንደሌለ አምናለሁ። እንዴት ሊሆን ይችላል ስለው ግድ የለም ኦብዘርቨር ፓርቲሲፓንት የሚል የቦርድ አባል ስላለ እዛ ውስጥ አባል ሆንልን ብለው አባል ሆናለሁ። አባል ከሆንኩ በኋላ ካናዳ ውስጥ በተለያየ ቦታ ኮንፈረንሶች ስለሚያካሄዱ እንሄድ ነበር። እንደውም ሮሚና እኔ ካናዳ ብዙ ያየነው የዛን ጊዜ ነው። አንዱ ስብሰባ ላይ ዊኒፔግ፣ እዛ ስብሰባ ላይ የዛን ቀን ፕሮግራም ሲያካሂዱ የነበሩት ሳልቬሽን አርሚ የካናዳ ሳልቬሽን አርሚ ኃላፊ ነበር እና ስንመዘገብ ፒን ይሰጠኛል። ደረት ላይ የምትደረግ ፒን ሲሰጠኝ ፒኗን አነበብኳት። የምትለው ዱ ሳምቲንግ ትላለች። ዱ ሳምቲንግ ትላለች። ፒኗን አደረግኳት፣ ግን ብዙ አልገባኝም። በኋላ ሰውየው ታሪኳን ሲነግረን ዊሊያም ቡትስ የሚባል አንድ እንግሊዛዊ ሰው ሳልቬሽን አርሚን ያቋቋመ ሰው ደግ ሰው ነው፣ ቸር ሰው ነው፣ ድሃን ይወዳል፣ የወደቀን ያነሳል፣ በሽተኛን ይጠይቃል፣ ብዙ ነገሮችን ይሰራል እና በለንደን ውስጥ እየዞረ ሰውየው ከሞተ 130 ዓመት ሆኖታል። በለንደን ውስጥ እየዞረ ይሄንን በሚሰራበት ጊዜ እርዳታም ሲሰጥ ምን ሲል በመጨረሻ ላይ አልቻለው ብቻው አንድ ነገር አስብ። ሲያስብ ብቻዬን ልሰራው ስለማልችል ሰው በተፈጥሮ ጥሩ ስለሆነ ይህንን ጥሩ ስራ ሊሰሩ የሚችሉ ብዙ ሰዎች አሉ ብሎ ጎ ኤንድ ዱ ሳምቲንግ፣ ሂዱና አንድ ነገር ስሩ፣ አንድ ነገር አድርጉ። የተቸገረ ሰው ስታዩ፣ የታመመ ሰው ስታዩ፣ እንዲህ ያደረገ ሰው ስታዩ፣ የህብረተሰብ ውስጥ ገብታችሁ ስታደርጉ ጎ ኤንድ ዱ ሳምቲንግ በሚል ዱ ሳምቲንግ የምትለዋን ነገር አደረገ። ይሄ ነገር ትዝ አለኝ። ሞንትሪያል መድኃኔዓለም ደርሼ ስመጣ በኋላ ለምን ይሄን ነገር አልነግራችሁም አልኩ። ዱ ሳምቲንግ ለአድማሱ መርሁ ነው። እንዴት ነው ብትሉ አድማሱን እኔ ያወቅኩት 31 ዓመት ሆኖኛል። አድማሱ ቁጭ አይልም። ጊዜውን ያለችውን ጊዜ አንድ ነገር ሊሰራባት ይፈልጋል። የታመመ ሰው ሲያይ ይጠይቃል። የተቸገረ ሰው ጋር ሲያይ አብሮ ተቸግሮ የሚችለውን ነገር ያደርጋል። ህብረተሰቡ ሊያድግ የሚችልባቸውን ነገሮች እንደ እድር፣ እንደ እቁብ፣ እንደ ኢትዮጵያ ማህበር፣ የፖለቲካ ስብሰባም ቢሆን የህብረተሰብም ስብሰባ ሲሆን ቁጭ አይልም። ዱ ሰምቲንግ አንድ ነገር ማድረግ ይፈልጋል። ስለዚህ ሳስበው እቺ ዱ ሰምቲንግ የምትለዋል ጊዜ አጣሁ እንጂ ይዣት እመጣ ነበር። ቤቴ አላጣትም፣ እርግጠኛ ነኝ። እሷን አርጌያት እመጣ ነበር፣ ግን ከሞንትሪያል ስለመጣው ቀጥታ ስለመጣው አላመጣኋትም።
እና ይሄ ዱ ሰምቲንግ ለሁሉም ሰው ሊያደርገው የሚችለው በተምሳሌነት በምሳሌነት ግን አድማሱ ሲያደርገው የነበረ ነው። ይሄ ለሱ የምናደርግለት ከበጎነት ጋር የተያዘው ነገር ይሄ ነው። ያደረግነውም ይሄ ነው። ለወደፊትም ይሄ እዚህ የጀመርነው ነገር ይቀጥል አይቀጥል አናውቀውም። ልናስቀጥለው እንችላለን በተለያየ መንገድ፣ ግን ፍጹም ደስ የሚል ጅማሮ ስለሆነ ይህንን ነገር ያስተባበሩ እህቶቼና ወንድሞቼ በደስታ አስተባብረው እዚህ ቦታ ያደረሱት። እናንተንም ጥሪ ስንጠራ በደስታ ስለመጣችሁልን እጅግ በጣም በጣም አመሰግናቸዋለሁ። አዘጋጅ ኮሚቴ ሁሉ አመሰግናቸዋለሁ። ከፍተኛ አስተዋጽኦ ላደረጉ ለተባበራችሁት ሁሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በእኔ በኩል ያለው ይሄ ነው። እዚህ ላይ አቆምና መድረኩን ለአስተባባሪው እሰጣለሁ። ዘራቸው ስለሆኑ እንደው ለማስታወስ እንፈልጋለን። አቶ አበበም ተናግሮታል። ለማጠናከር ያህል አድማሱ በየዕለቱ ፍቅርና ስምምነትን፣ ሰላምና ማህበራዊ እድገትን፣ እውነትን ማስረጽ፣ የታመመን መጠየቅ፣ የተጣላን ማስታረቅ፣ ያዘኑትን ማጽናናት፣ እነዚህ አብረውት የኖሩ በጎ ምግባሩ ናቸው። ለዚህም እናከብረዋለን፣ እናወድሰዋለን። ክብር ለአድማሱ ይሁን። የተለያዩ ተናጋሪዎች ይኖራሉ። አጠር አጠር እያደረግን መድረኩን እንሰጣለን። በቅደም ተከተሉ መሰረት አሁን የሚናገሩ እንግዳ ከቦስተን የመጡ እንግዳ ናቸው። ግን በአጋጣሚ በማዕከላችን ሊገኙ ስላልቻሉ እድሉን ለሌላ ሰው ሰጥና እሳቸው ሲመጡ ቦታውን እንሰጣለን። አሁን ለጊዜው ሌሎቹ እንግዶች እስኪሰባሰቡ ድረስ በመድህንና በሳምራ የተዘጋጀው ዝግጅት ይቀጥላል። Okay, dinnaችሁ Okay, we have lots of speeches, but the food smells very good, so I think we're trying to get to the food fast. We have lots of testimonials, family, friends, people that weren't able to come today. How about Daddy? Are you watching? I think he's still in shock. This was a surprise, huh? He had no idea. No idea up until we got right up into the door. So he's still in shock. So we're gonna let him just adjust first. Again, Samra and I, we just have a few things to say, and then Funat, you gonna come join us? Okay, come join us when you can. Okay? Yeah, come now. Come, same family. We're short for time, so we're gonna make it quick. Okay. And then Zarif was gonna say something at the end. Okay. So. Don't be shy. Come on, welcome Funat. Okay, so first of all, we want to say thank you to everyone that helped put this event together. Ato Worku, Ato Ababa, Ato Istibel, and the whole team of family and friends, mostly friends, all my dad's very close friends who put this together. Daddy, you're so spoiled to have all these nice people with you. There's so much we could say about Mr. Admasu Guru, but we'll focus on the lessons. Summer and I will focus at least, and Funat will focus on the lessons
he, and with the support of his life partner, our mom, Fantuorku, have taught us as their children. Our dad taught us to be active members of the community, as Gashababa has already mentioned. Whatever community or issue was important to us, he taught us to give back and to contribute as much as possible. He did this not by telling us what to do, but by showing us how to do it. He showed us the value of giving back and sharing responsibilities with others leads to the achievement of something bigger than ourselves. Whether it was with the days of being the treasurer of the church at the beginning of its existence, or the social groups he would help establish and mobilize to come together, sometimes in our own house. I remember the nights he would spend late at night working on the community policy or organizing a community gathering just like this to celebrate the many celebrations we have in the community. He continues to do his part today, and his recognition over the years by groups like the United Way and his peers show us how much he's appreciated for giving so much. Another lesson our Father has taught us is to live a life where you help when you can and you help when you are needed. Simply, you step up when it is your time. I think the term back here represents that. We loved our childhood and loved the area we grew up in, but it was a rough neighborhood. We lived in a low-income housing neighborhood in the west end of Ottawa, and it had all the struggles families new to Canada have trying to integrate into the Canadian society, while dealing with daily struggles of racism, poverty, lack of opportunities, usually just because of the lack of connections and networks. This struggle played out in so many ways, but what I remember mostly about my parents and how they taught us how to deal with that was the way they treated our neighbors. They were there whenever they needed the help the most. So my dad, as you know, he's not a social worker, he's not a therapist, he's not a counselor. But when our neighbors were fighting, or when they were struggling to deal with one of life's difficult moments, they would knock on our door and ask for help. Sometimes he would knock on theirs and offer help too. He's always ready to mediate whatever conflict needs to be mediated. That's just what he did. He never said no to helping anyone that asked, and he never said no to obviously helping those that need support. Like I said, the lessons are endless and the memories are even more. We are more than blessed to have him in our lives, and happy the community has been able to recognize him tonight. So you spoil him, you spoil our whole family. Thank you, thank you, thank you. So what can I say more than what he just said? I just want to say thank you to everybody tonight who has helped make tonight happen. It wasn't easy to make this a surprise. Thank you for everyone that kept it to themselves, and we tried our best to trick him. I think it worked. I'm pretty surprised. Okay, so growing up, my parents have always emphasized the importance of being a part of the community. They taught us to value people, the community, and the relationships built among peers. They always said, we are the richest people in the world because of the many, many people in our lives. People were always around us growing up. They were welcomed into our home without judgment, and of course, a warm plate of food. My parents' honesty, kindness, and ability to always see the good in people is something I've always admired and strive to become. As Menon mentioned, they not only told us how critical it is to connect to others, but they showed us this. They showed us this through always saying hi and chit-chatting with strangers, having many long chats with convenience store owners when we're just there to grab a bag of milk, and being a therapist to people even at their work just because. But most importantly, they have shown us this through consistently being involved within the Ethiopian community for 30 plus years. Either through the church, organizing community events, having many, many gibjas at our home with so many family, friends, neighbors throughout the years. We are so blessed to have so much love and support from the community because of our parents and their dedication to staying connected. I truly, truly thank you for honoring contributions to the community. Thank you.
Thank you. አመሰግናለሁ። እኔ ደግሞ እኚህ ፈረንጅ የመሰሉ ሰው አጎቴ ናቸው። በጣም ይሄንን ፕሮግራም ስሰማ በጣም ነው ደስ ያለኝ። ንግግር ሳላረግ እንዴት አልፋለሁ? እዛ ጋር ብዙ ካዝኖች አሉ፣ የወንድም ያጎት የእህቶቻቸው ልጆች እና እኔ በጣም ስፔሻል ዴይ ነው ለኔ። ደግሞ በአማርኛ መናገር መቻሌ ከዛ በላይ ደግሞ ያስደስተኛል። I'm not robbing anyone. ከሁሉ ይሄንን ቀን ለኔ ስፔሻል የሚያደርገው ከአባ ብሩ ጋር ወይም ከአያቴ ጋር ከጋሽ አድማሱ አባት ጋር በጣም የቀረበ ግንኙነት ነበረኝ። ከአራት ወንድ ልጆች ጋር ስላደኩኝ ምን ይሉኝ ነበረ መተው ከገጠርኛ ቤት ሲያርፉ ምንድነው ከወንዶች ጋር መዝለል ነይ በይ ደግሞ ቡና ፊልኝና ይልቅ ወግ ላውጋሽ ይሉኝ ነበረ። አባ ብሩ ታዲያ ወግ ያላቸው ሰው ነበሩ። በጣም ብዙ ወግ አላቸው እና ዘሮቻቸውን ሁሉ ያስቆጥሩኝ ነበር። ብሩ፣ ኖራ፣ ሆና፣ አስራት ከዛ መድን፣ አናኒዮስ እያሉ ያስጠኑኝ ነበር። እንደው ወጉን አናውቀውም እንጂ ብጽፍ ኖሮ ለልጅ ልጆች የሚደርስ ነገር አደርስ ነበረ። በጣም ስፔሻል አታችመንት ነበረኝ። ታዲያ ከወጋቸው ሁሉ አባ ብሩ ስለ አንድ ሰው በጣም ማውራት ይወዱ ነበረ። አድሜ ይባላል ወይ አድሜን ነገር የኔ ልጃቸው የመጨረሻዋ ናት። አክስታችንም እዚህ ጋር አለች እና እንደው እነሱን ነገር ታዩ ስለ አድሜ ላውጋሽ ይሉኝ ነበረ። ፊታቸው ላይ ታፕ ያደርጋል። ስለዚህ አድሜ ሲናገሩ እኔ አላውቀውም ነበርና በዛ በትንሽ እድሜ እንደው ይሄ አድሜ የሚባል አጎቴ ምን ይመስል ይሆን ማን ይሆን ብዬ በጣም እጓጓ ነበረ ላየውና 1997 እድሉ ነገሩ ተሳካልንና ካናዳ የሚባል ሀገር ስንመጣ ፒክ ያደረገን ኤርፖርት መጥቶ ከቤተሰቡ ጋር ፒክ ያደረገን ማን ቢሆን ጥሩ ነው? ይሄው በጣም ዝነኛው ጋሽ አድማሱ ነበረ። ያውቀው ይወቀው አላቅም፣ ግን ብዙ ነገሩ አባቱን ይመስላል። አያቴን ያስታውሰኛል። አባ ብሩን ሲናገር ሲያወራ ሲጫወት ወጉ ሁሉ እንደሳቸው ነው። ነገር ግን መልካምነቱ ካወሩኝም በላይ በጣም ሆኖ አግኝቻለሁ። እውነት ነው፣ ይሄ በጎነት የሚባል ነገር ያንሰዋል። በጣም የሚገርማችሁ እኛ 6 ሆነን የመጣ ነው ከኢትዮጵያ። አባቴ 4 ወንድሞቼ እና እኔ ቤታቸው ነው ያስገቡን። ትልቅ ቤት ኖሯቸው አይደለም። 1 ወር 2 ወር እነሱ ቤት ነው እነ ሳምራኤል በሉትን በልተን የጠጡትን ጋሽ አድማሱ ይዘገድ ኮክ ያደርግልናል። ሂፖትም ያለውን ነገር አስቀምጦ ነው ግን ይጣፍጠናል እንበላ ነበርና መልካምነቱ ከኛ አልፎ ለህዝብ እንደደረሰ ዛሬ አይቻለሁ። በጣም I'm so proud እዚህ ጋር ቆሜ ይሄ ሰው አጎቴ ነው ማለት ከሱ በጣም ተምረናል። ጋሼ we love you, we respect you በጣም ነው የምናከብርህና ከሁሉ በላይ አንድ ነገር ይገርመኛል ስለሱ ሳስብ ከሀገሩ ሲወጣ ብቻውን ነው የወጣውና እዚህ ሁሉ ያለነው ሰዎች የመሰባሰብ ምክንያት እሱ ነው። መጀመሪያ ወደ ቤልጅየም ሄደ። ይሄው ደግነቱ አንድ እህቱን ሲስብ እኛ እናት ጋር ደረሰና እኛም እድል መጥቶን ብዙ ኦፖርቹኒቲ እንድናገኝ የሆነው ከሱ የተነሳ ነውና ይሄንን ሳስብ ቅዱስ ቃሉ የነገረን አንድ ያዕቆብ የሚባል ሰው ታሪክ ትዝ ይለኛል። በስደት ምክንያት ከሀገሩ ብቻውን ተሰዶ ወጥቶ ወደ ሀገሩ ሲመለስ ምን አለ? ለዚህ ሁሉ ያደረስከኝ አንተ ነህ ብሎ እግዚአብሔርን ሲያመሰግን ያንን አስባለሁ። ብቻዬን ወጥቼ ነበር፣ አሁን ግን የ2 ክፍል ሰራዊት አረከኝ ያለውን ሳስብ እውነትም ቅድም ሲባል እንደነበረው ጋሼ የጸሎት ሰው ነው፣ እምነቱ ነው እዚህ ያደረሰው ብዬ እግዚአብሔር ይመስገን ልል እወዳለሁኝ። አሜን። ከማንኛውም ሰክሰስፉል ወንድ በኋላ ደግሞ አሜዚንግ ወመን አለች እላለሁ እኔና ፋንቱዬ ለእኛ እናታችን ናት። በጣም የምንወዳት እናት ሳምራና የመድን እናት ብቻ አይደለችም። she cooks with love። ፋንቱ ቤት ሄዳችሁ በልታችሁ ብቻ አይደለም ይገትን ፓክ አርጋችሁ ነው። እቺን ያዣት ፊኒቲ ትጠቅምሻለች እና ትምህርት ቤት ሆኜ በተለይ ብዙ የጠቀመኝን የሚያስፈልገኝን ነገር ታረግ ነበርና የእውነት እናት ናት። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ከዛ ልፌ ደግሞ የኦታዋ ኮሚኒቲ ሰዎች እግዚአብሔር አምላክ ይባርካችሁ። መመሰጋገር
መመሰጋገን በማይታሰብበት በዚህ ዘመን እውነት አጎታችንን ሬኮግናይዝ አድርጋችሁ በእንዲህ አይነት ሁኔታ አክብራችሁ ስለጠራችሁን እግዚአብሔር ይባርካችሁ። እግዚአብሔር በጣም እናመሰግናለን። እግዚአብሔር ይስጥልን። አሁን ደግሞ ከየቦታው የመጣ የደስታ መልእክት አለ። የመጀመሪያውን የደስታ መልእክት የላኩት ሊቀ ካህን ምሳሌ እንግዳ ከቶሮንቶ፣ የእሳቸውን መልእክት አነባለሁ። በኦቶዋ የበጎ ስራ አገልግሎት እውቅና ሰጪ ያዘጋጅ ኮሚቴ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሆን እያልን መንፈሳዊ ሰላምታችንን በእኔና በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እያቀረብን ይህን ደብዳቤ ስጽፍ በደስታና በአክብሮት ነው። በኦቶዋ ከተማ ለምትገኙ የኢትዮጵያ ማህበረሰብ አባላት በሙሉ የአቶ አድማሱ ብሩን የበጎ ፈቃድ ስራ ለመጀመሪያ ጊዜ እውቅና ሰጣችሁ ለማመስገን ይህንን መርሃ ግብር ላዘጋጃችሁ ለሁሉም ማህበረሰብ ጥሩ ምሳሌና አርአያ ስለሆናችሁ ደስ ይበላችሁ። አቶ አድማሱ ብሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦቶዋ ከተማ ከምስረታው ጊዜ ጀምሮ እስካሁን ለደረሰበት የእድገት ደረጃ ድረስ እጅግ ከፍተኛ አስተዋጽኦ ያደረጉ ብርቅዬ አባላችን ናቸው። ይሄ በጎ ስራ አስተዋጽኦ እውቅና ለእርሳቸው መዘጋጀቱ እጅግ በጣም አድርገን ከልብ የምንደግፈው ሲሆን በዚህ አጋጣሚም ወንድማችን አቶ አድማሱ ብሩ እንኳን ደስ አለዎት እያልኩኝ መጪው ዘመን የበረከት የጤናና የሰላም ጊዜ እንዲሆንልዎ እየተመኘው ባለቤቶንና ቤተሰቦን በድጋሚ እንኳን ደስ አላችሁ እላለሁ። የኦቶዋ ማህበረሰብም ላደረጋችሁት መልካምና የተቀደሰ ተግባር ከልብ እያመሰገንን በዓሉ የሰላም የደስታና የፍቅር እንዲሆን ምኞታችንን እንገልጻለን። ወስብሐት ለእግዚአብሔር። ልዑል እግዚአብሔር ሀገራችንን ኢትዮጵያን የምንኖርበት ሀገር ካናዳን ይባርክ። ሊቀ ካህን ምሳሌ እንግዳ የምስራቅ ካናዳ ሀገረ ስብከት ዋና ስራ አስኪያጅ። ሌሎችም የተለያዩ መልእክቶች ይኖሩናል። ጊዜውን እየጠበቅን ለማሰማት እንሞክራለን። ወደ ሌላው የንግግር ዝግጅታችን ለመሄድ እንግዳውን እየጠበቅን ነው። ለማንኛውም ጊዜውን ለመሻማት ስለ አድማሱ ብሩ መጠነኛ ነገር ለማለት እንፈልጋለን። ለአድማሱ ብሩ በጎ ስራ፣ በጎ ሰውነት ወይም በጎነት የዘወትር መለያው ነው። አድማሱ በየቀኑ የሚፈጽማቸው በጎ ነገሮች መንፈሳዊ ተልእኮ ያላቸው ክቡር ተግባር በመሆናቸው አድማሱን በቅርብ የሚያውቁት ሁሉ ስሜታቸውን መግለጽና የሚገባውን ክብር ለማጎናጸፍ ወቅቱን ማለትም ይህንን የዛሬውን ምሽት ይጠባበቁ እንደነበር እንረዳለን። አድማሱ በወገኖቹ መካከል ፍቅርንና ስምምነትን፣ ሰላምና ማህበራዊ እድገትን ማስረጽ
የታመመን መጠየቅ፣ የተጣላን ማስታረቅ፣ ያዘኑትን ማጽናናት፣ ሌላም በጎ ነገሮች የየዕለት ተልእኮቹ ናቸው። ህሊናን በሚያመራምሩ ብዙ ባህሪዎቹ በጣም ያስቀናኛል። እኔስ መቼ ይሆን እንዳድማሱ ሆኜ ለሀገራችንና ለሕዝባችን ክብር የምቆረቆረው እላለሁ። ከዚህ ፈቅ የሚሉ አንዳንድ አድራጎቶቹን ግን በነቢያትና በቅዱሳን ካልሆነ በቀር ከኛ ዘመን ሰው የሚጠበቁ አይደሉም። በእርግጥ እላችኋለሁ አድማሱ ብሩ በብዙ አጋጣሚዎች ሰው ማለት ሰው የሚሆነው ሰው የጠፋ ዕለት፣ ደግሞአለሁ ሰው ማለት ሰው የሚሆነው ሰው የጠፋ ዕለት የተሰኘውን ብሂል በተግባር ከውኖ ያሳየን ወንድማችን ነው። ይህ ታላቅ ሰው በሚፈለግበት ጊዜ በልዩ ልዩ አጋጣሚዎች በከወናቸው በጎ ነገሮች መልካም ወንድም መሆኑን አስመስክሯል። የአድማሱ ብሩን በርካታ ገድሎች መዘርዘር እንችላለን፣ ግን ለዛሬው ግን ጥቂቱን ብቻ እንዘክራለን። ሰው በጠፋ ዕለት ሰው ሆኖ የተገኘ ርኅሩህ ሰው። አድማሱ ብዙ ድርሳናትን የሚያጽፍ ታላቅ ለህሊናው ታማኝ የሆነ የበጎነት አርአያ ትልቅ ሰው ነው። አሁንም ክብር ለአድማሱ ብሩ ይሁን። ከዚህ ከተባለው በላይ ለመናገር ምን መደጋገም ይሆናል። ግን ያሰማችሁትን ደግሞ ታናሽ ንገረኝ እና ያሰማችሁትን ነው የምናገር ነው። ጎረቤት አታውቁትም ማለት ነው። ወቅ ማድረግ ምን ወቅ ማድረግ መራመድ What is this sport? Wrestling እንደሚወጣ የሚያውቅ ሰው አለ? በአንቱ ብቻ ነው የምታውቀው። wrestling አርሜ wrestling your favorite sport? Yes. ልንገራችሁ wrestling የሚወድበት ምክንያት አለ። አድሜ ማለት ተንኮለኛ ነው። ልጅ ሆኖ ከሚወደው ነገር ልጆችን እንድታገሉ ማድረግ ማጣላት በቃ የሆነ ነገርና ያሸነፈ ሲላቸው ልጆቹ ይታገሉና የልጆቹ ትግል መፍጨርጨር በጣም ያስደስተዋል፣ ይስቃል፣ ደስ ይለዋል። እና የሚታገልለት ሰው ሲያጣ ዶሮና ዶሮ ከዛ አንድ ጊዜ እኔ ቁጭ ብያለሁ። ታላቅ እህት ያለች የኛ ታናሻችንን የሆነች ልጅ ሆነን ትወዳለች፣ ጉትቻ ምናምን ትወዳለች እና አርቲፊሻል ጉትቻ ያሸነፈ ሲላት መጣ እኔንም ታላቄንም ደብድባ ወሰደች። እና እንደዚህ አይነት ነገር ደስ ይለዋል እና ፈን የሚወድ ሰው ነው አድማሱ ማለት። ይሄ ሁሉ የተነገረው ሲሪየስነቱ በጎነቱ ሁሉ ነገር እንዳለ ሆኖ ደግሞ as simple as እንደ ትንሽ ልጅ ነው መጫወትና ፈን ምናምን ይወዳል። እና እነዚህ ረስሊንግ የሚጫወቱትን ሰዎች ስራ አምሽተው ምናምን መጥቶ ያያል። በኋላ ሲሪየስ የሚጫወቱ ነበር የሚመስለን ድሮ እንደመጣ። ከዛ ካየ በኋላ አንድ ቀን የፌክ ነው ለካስ እውነት አይደለም። እና በጣም ተናደደና አንድ ጊዜ አላይም ማለት ምን ነው እለዋለሁ። እነዚህ ዘር ቡልሽት የፌክ ነው ለካ እውነት አይደለም ማለት
እና ከዛ ግን ደግሞ እንዴት ቴክኒካቸውን አይቶ ደስ አለ። በጣም አሪፎች ናቸው። እንዴት ውሸት ሊሆን ይችላል? እንዴት ፌክ ሊሆን ይችላል? በጣም ብሎ ያደንቃቸዋልና የሚወደው ስፖርት ረስሊንግ ነው ለማለት ያህል ነው። እና እኔ ብናገር ወደ ኋላ እሄዳለሁ። ወደ ኋላ የሚሄደው ብዙዎቻችሁ ስላልኩ ተናግራችኋል። አንድ ቃል ግን የተነገረ ምንድነው? behind every successful man there is a strong woman የሚል ቃል ሰምቻለሁ። እውነት ነው። ወንድሜ ነው፣ አባቴ ነው። የሄደበትን ሀገር በሙሉ ተከትዬ እዚህ ኦታዋ ሲደርስ ነው የተለያየ ነው። ኦታዋ አብረን 5 ዓመት ኖርና እኔ ሌላ ቦታ ሄደ። ልጅ ሆኜ በእንግድነት ነው የኖረው። ማለት የመጀመሪያ ወንድ ልጅ ነው፣ ብርቅ ልጅ ነው፣ ይወደዳል፣ በጣም ይናፈቃል። እናታችን አንድ ወንድ ልጇ ነው። በቃ እንቁ ነገር ነው ከድሮም ጀምሮ እና እኛ ከወልዲያ ከተማ 20 ኪሎ ሜትር ራቅ ያለ ከተማ ቪሌጅ ውስጥ ተወልደን እሱ ሃይ ስኩል ሲገባ እኛ ኤሌመንታሪ ስኩል ገባን ማለት ነው። እሱ እንደገና ሌላ ከተማ ግራጁዌት አድርጎ ሲሄድ ወደ ደቡብ እኛ በቃ እንደዚህ ነው እንጂ አብረን እንደ ብዙዎቻችን እህት ወንድም ምናምሮ አላደገም። ትልቅም ስለነበረ ከሱ ብዙ ይጠበቃል። ወጣ ወደ ራሽያ መጨረሻ ላይ ሄደ። ከራሽያ ወደ ሆላንድ ሲመጣ ነገሩን ለማሳጠር እኔም ወደ ሆላንድ እንደመጣ እኔ መጣሁ ማለት ነው። ስመጣ ፋንቱና እዚህ አንድ ፎቶግራፍ አይታችኋል። የቅድም የነበረ ፎቶግራፍ እና አብረው ተቀበሉኝ። ኤርፖርት አብረው ተቀበሉኝ። እንግዲህ እኔ ያለው የኔ ታናሽ ወልዳለች፣ ፋንቱ አለች። የፋንቱ ታናሽ ወልዳለች። ታስታውሷታላችሁ። ስሟ መጠራ ደስ ይላችኋል ስለምታውቋት። ገንዬም በዛን ሰዓት ወልዳ ነበር እና እኛ መጨረሻቸው ወልደን እነሱ ደግሞ አስተዋወቀኝ። ገርል ፍሬንድ ናት፣ ቦይ ፍሬንድ ነው አሉኝ። እና ታላቅ ወንድማችሁ እናንተ ወልዳችሁ እንዴት ነው ገርል ፍሬንድ ቦይ ፍሬንድ ብሎ ሲያስተዋወቃችሁ? ወይኔ እንትን ይላል። ኦኬ አሁን ፕሮጀክት አለኝ አሉ። እነኚህ ሰዎች ሳላጋባ ወደ ሀገሬ አልሄድም፣ ይችን ይዤ እሄዳለሁ። እናታችን በጣም የሁለቱም እናቶች ይሳሳሉ የእነሱ ልጆች ለማየት እና ይሄ የኔ ፕሮጀክት ነው። በቃ ብመለስም ምንም ችግር አይኖርም አልኩኝ። ከዛ በዛን ጊዜ ከፈረንሳይ ሀገር ነው የምትኖረው። ከፈረንሳይ ወደ ሆላንድ ለመሄድ ናይት ባስ የምትባል ነበረች። እኔ ቪዛ ስለሌለኝ የኢትዮጵያ ፓስፖርት ስለያዝኩኝ ችግር ስለነበር በጨለማ ነው የምንሄደው እና አንድ ጊዜ ተመላለስና ፋንቱ የኔ ብቻ መሄድ አልፈልግም እንሄድ አልኳት። እሺ ብላኝ እዛ ሄደች። ከዛ አድሜ እንግዲህ ይውላ በቃ እቺ ሚስት ናት። ከዛ ባጭር አነጋገር እኔ ከወንድሜ ጋር ሆነን ጠለፍናት ማለት ነው። እና በዛ ጊዜ እንኳን አይደለም ሰርግ ማድረግ መዳር ይሄ ምናምን በፍጹም አይጠበቅም። ብዙ ኢሮፕ የሚኖረው ሀበሻው ወደዚህ ኢሚግሬት ለማድረግ ነበር የሚያስበው። የመጀመሪያ በሆላንድ ከተማ ሰርግ አድርገው የተጋቡ ከዓመት በኋላ መጀመሪያ መድንን የሚመስል ወንድ ልጅ ዱብ አድርገው የወለዱ ለሁሉ ነገር የመጀመሪያ ነበሩና ከዛ ሁሉ ፎርማል ወዲያውኑ ብዙ ሰው ተጋባ፣ ወለዱ። ብዙዎቹ ለካ እንዲህ ይቻላል እና ለነገሮች ሁሉ ፈርቀዳጅ ለመጀመሪያ ምንም እውነት ያድማሱ ትልቁ ነገር ምንድነው? እሱ ጋር ይሄ ማጭበርበር፣ ይሄ መዋሸት፣ ይሄ ምንድነው? በቃ ይሄ ዘመኑ የምናደርገው ነገር አለ አይደለ? እኔ እንኳን ላጭበረብረው ሰው ያዝ ያረኝ አጭበርባሪ ይለኛል። እና ይሄ በሱ አእምሮ ውስጥ የሚያልፉ ነገሮች አሉ። እንደዚህ ከልጅነቱ ጀምሮ የሚታወቀው እውነት ይነገራል፣ የሚናገረው ይኖራል፣ የሚኖረው ይናገራል። ይሄ በጣም ሁለት እጅ 10 ጣት የምፈርምበት የወንድሜ ትልቁ ካራክተር ለማን በዘመኔ ሁሉ አንድ ሴት ጋር አየሁት። ይኸው አሁን እሷ ጋር አለ። ስለዚህ ከዛ ጊዜ ጀምሮ እስካሁን እንግዲህ ከህፃንነት ከወጣትነት ከጎልማሳነት እስከ ቁርባን የሚያደርስ እግዚአብሔር ደግሞ እንደዚህ አለመልሟቸው ሳይ በጣም ነው ደስ የሚለኝ። እግዚአብሔር ይመስገን። ከዛ ተጋቡ እንደዛ ሆነ እና ስለ ኮሚኒቲ ትንሽ ብናገር አምስተርዳም ከተማ የኢትዮጵያ ኮሚኒቲ ጀምረው ነው የመጣሁት እኔ። አሁን እኔና ፋንቱ ወጥ ስሩ ይለናል። እኔ ደግሞ ኢትዮጵያ መጥቼ እዚህ ፈረንጅ ሀገር ወጥ ሰራ ነው እንዴ ምን ይበሉ በቃ የኢትዮጵያ ኮሚኒቲ ህዝቡ አይ
ደስ ይላል። በቃ ደስ ይለዋል። ህዝብን ማብላት፣ ህዝብን መሰብሰብ ይሄ ከዛም የጀመረ ነው እና ኢትዮጵያ የአምስተርዳም ከተማ ውስጥ ያለው የኢትዮጵያ ኮሚኒቲ ሲጀመር በመብላት ነው። መብላት፣ መጨፈር በቃ ሲጨፍሩ ደስ ይለዋል፣ ሲዝናኑ ደስ ይለዋል። እሱ ዝም ብሎ እኛ እንሰራለን። ለዚህ ሁሉ አሁን ስለሱ ብዙ ነገር ስለ ኮሚኒቲ ስለሚሰራ ብዙ ተናግራቸዋል። ግን ወጡን የሚሰራው የጉልበቱን የሚሰራው ሴቶችን ኦርጋናይዝ የምታደርገው ከድስት ማጠብ፣ ሽንኩርት መክተፍ ሁሉ ነገር በእውነት ፋንቱ ደከመኝ የሚባል ቋንቋ እኮ በእሷ ጋር የለም። እሷ ጋር ልክ ስለ አድማሱ ስናገር ስለ ባህሉ እሷ ደግሞ ደክሟት ያን ሁሉ ሰርታ እኔ ነኝ የማየው ድካሟን ከእሷ አንደበት ግን አይወጣም በፍጹም። በጣም ብርቱ ሴት በእውነት በጣም ብርቱ ሴት። ብዙ እኔ ራሴን አወቅሳለሁ እሷ ባህሪ ሳይ እኔ በምደክምበት ነገር ላይ እና በጣም ብርቱ ሴት እህት ናት፣ እናት ናት፣ ሚስት ናት፣ ሁሉ ናት እሷ። ለሱም ብቻ ሳይሆን ለኛ እንዳለችው ቅድም እንደተነገረው እንደዛ ነው እና እዚህ መጣሁ ተከትየው እዚህም ኖርና አብረን ትንሽ ኖር ያለው እዚህ ከተማ 5 ዓመት ያህል ኦታዋ ኖረናል። በዚህም በኩል እንግዲህ እንደምታዩቸው በዚህ ሁሉ ከመጋባቱም ከምኑ በኋላ ሁለቱም እነዚህ አሁን እዚህ ላይ ሆነው እንደዚህ እየዘነጡ የሚናገሩት እጄ ላይ ተወለዱ መድንም ሳምራ። ስለዚህ ከመጋባት እስከ ማስወል እንደገና ሁለቱንም ዳርኩኝ። እኔ እድለኛ ሰው ነኝ፣ እግዚአብሔር ይመስገን። አዋልጄ አጠላልፌ አጋብቼ ሰርግ አድርጌ አዋልጄ ልጆቻቸውን አሰርጌ ምን ብዬ የቆምኩ ሰው ነኝ እና ባለ ታሪክ እግዚአብሔርን እጅግ አድርጌ አመሰግናለሁ እና እንኳን ደስ ያላችሁ እላለሁ። ስለ እነሱ ብቻ ደግሞ መናገር አልፈልግም። በእውነት ለመናገር ስለ ኮሚኒቲው መናገር ፈልጋለሁ። ጥንካሬ አያለሁ እዚህ ውስጥ ህብረትን አያለሁ። ብዙዎቻችሁ ያው ብዙዎቻችን ራሴንም ጨምሬ ግማሽ ሴንቸሪ በላይ የኖሩ ሰዎች ነን። I think this is time እንደዚህ አይነት ነገር የማድረግ እና እርስ በርስ አፕሪሺየት መደራረግ። ቅድም ሲናገሩ ነበር ይቀጥላል። አሜን ይቀጥላል። እስኪ ይቀጥላል እንዳልኳቸው አድሜ ለሁሉ ነገር ፈርቀዳጅ ነው። ስለዚህ ይቀጥላል። እስካሁን ድረስ የጀመረው ነገር ወልዱ ሲወልዱ አይቻለሁ፣ የሚያገቡ ሲያገቡ አይቻለሁ። ይቀጥላል። ይሄ እሱ መጀመሪያ ሆኖ አይቀርም እና ብዙዎቻችሁ አንዳንዶቻችሁ አውቃቸዋለሁ፣ ባንድም በሰርግ አይቻቸዋለሁ፣ በልቅሶ አይቻቸዋለሁ። ይሄ ደግሞ ለየት ያለ ነው እና በዚህ ሁሉ አብራችሁ ናችሁ እና በጣም እገረማለሁ እና በጣም ላመሰግን እወዳለሁ በእውነት እናንተን ለዚህ ለበጎ ነገር ልባችሁ መነቃቃት ማድረግ መቻል። ይሄ እኮ ያውም ዛሬ ያውም በዚህ ወቅት እዛ አገሩ ላይ የሚደረገው እኮ ያንጸባርቃል። ወደዚህ ያ ሳይነካችሁ እውነተኛውን ፍቅር ይዛችሁ እስካሁን ድረስ ይህን ሰው አፕሪሺየት ለማድረግ እኔንም ከሀገር ውስጥ ጠርታችሁ የተለያዩ ቦታ እና በጣም አመሰግናለሁ። ቴንክ ዩ ሶ ማች። እግዚአብሔር ይባርካችሁ። ለአቶ አድማሱና ለባለቤቱ ለወይዘሮ ፋንቱ እናጎናጽፋለን። ደስታችንንም በእልልታና በጭብጨባ እንገልጽላቸዋለን። ታደሰንና አቶ አበበን እጠራለሁ ወደዚህ ልትመጡ። ለምሽቱ በእያንዳንዳችሁ ስም የተዘጋጀውን ሽልማት የምንሰጥበት ጊዜ ነው። ስለዚህ አቶ አድማሱና ወይዘሮ ፋንቱ ወደ መድረኩ እንድትመጡ በአክብሮት እንጠይቃለን።
አሁን የተዘጋጀው እያንዳንዳችሁ ስም ያዘጋጀነው አንድ ስጦታ አለ። ይሄንን በመጀመሪያ አቶ አድማሱ ከአንድ በጎ ባል ጀርባ ቅን አሳቢ መልካም ሚስት አለችና ወይዘሮ ፋንቱ የወንድማችንን የአድማሱን ታላቅ ሰውነት አጉልታ በማሳየቷ ክብር ልንቸራት ይገባል። ክብር ለወይዘሮ አሁን አምባሳደር ታደሰ አጭር ንግግር ያደርጉልናል። አቶ አድማሱን ያወቁት እዚህ ሀገር ነው እና በምንም አይነት ወደፊትም ይህ ፕሮግራም ይቀጥላል ቢባልም በእኔ ግምት አቶ አድማሱ የሚስተካከል እንደሱ ተቀባይነት ያለው ሰው በሰውነቱ እንጂ በሌላ ምክንያት የማይፈርጅ ሰው ግብረገብ ያለው ሰው ብዙ አላየሁም የእሱ አይነት ሰው እና በጣም ደግሞ የገረመኝ ዛሬ የተነገሩት ነገሮች ሁሉ ከያጣጫው ከእህቱም ከሌሎቹም እኔ ከሱ ጋር ሆኜ የተመለከትኳቸውን ነገሮች የሚያረጋግጡ ስለሆነ በጣም ይገረመኝ እና ስለዚህ ስለሱ የሚነገሩ ነገሮች ሁሉ በከፍተኛ ደረጃ ግምት የሚሰጣቸው ናቸው እና ወደፊት የዚህ አይነት ፕሮግራም ይደረጋል ቢባልም እንዲሁ ለማድረግ ያህል መደረግ አለበት ብዬ አላምንም እና የሱ አይነት ልዩ ሰዎች ለኮሚኒቲው አስተዋጽኦ የሚያደርጉ ሰዎች በሚመጡበት ጊዜ ነገም ከነገ ወዲያም ሊሆን ይችላል እንጂ ወርተራ ተገብቶ የእሱን አይነት አስተዋጽኦ ላይ ያደረጉትን ሰዎች ማንኳሰስ ይሆናል ሳይገባ ቢደረግ ማለት ነው እና ለማናቸውም እኔ እሱን በማወቄ ጠጋብዬም ደግሞ የሚለውን ነገር መስማቴ ለእኔ ትልቅ ክብር ነው እና ሌላ ስለ ዛሬ ስለሱ አንድ ያልተነገረ እኔ ከእሱ ጋር ስንጨዋወት የተረዳሁት ነገር ብዙ ታሪክ ያውቃል እና ቅድም እነ ዘረፋም ሌሎቹም ስለሚያደርጋቸው ነገሮች ወይም ደግሞ ስለ አባቱ የተነሱ ነገሮች አሉና ብዙ ታሪክ አዋቂ ምክር ሰጭ ትልቅ ሰው እንደነበሩ እና ልክ አድማሱ እኔ እይታ እንደዛው ነው። ብዙ የሚያውቃቸው ነገሮች አሉ ታሪክ ነክ የሆኑ ስለ ሞራሊቲ ስለ መሳሰሉ ነገሮች የሚያውቃቸው ብዙ ነገሮች ስላሉ ቅድም እንደተባለው ስለ አባቱ ነው የተነገረ ወደ እሱ ራሱ የሚያውቃቸው የሚላቸው በጣም ብዙ ነገሮች አሉና በተጨዋወትን ቁጥር እነዚህን ነጥቦች አሰባስቦ ለጽሁፍ የሚያበቃ ሰው ቢገኝ እያልኩ ጊዜ ያለ ለሱም እለዋለሁ እና እኔ ብዙ ሰዎች አይቻልም እና እንዳቱ አድማሱ ብዙ ጥልቅ እውቀት ያለው ጥልቅ ስብዕና ያለው ጥልቅ ሞራሊቲ ያለው ጥልቅ ሰው አላየሁም እኔ ሰዎች ግን ሁላችንም ብንሆን ጊዜ እየቀያየርን ሰው እያየን የምንላቸው የምናስተካከላቸው ነገሮች አሉ። አቶ አድማሱ እዚህ ውስጥ የለበትም። እሱ የተለየ ሰው ነው። በእርግጥም እዚህ እድለኞች ነን። ቦታ ያለን ሰዎች የእሱ አይነት ሰው መሀላችን መኖሩ እና የሚሰማ የሚማር ሰው ካለ ከእሱ ብዙ የሚማረው ነገር አለ እና እኔም ራሴ የዚህ
ተቋዳሽ በሆነ በጣም ደስ ይላል። አመሰግናለሁ። እናመሰግናለን።